ሰላም ሰላም እንዴት ናችሁ የተከበራችሁ የከፍትዩ በአድማጭ ተመልካች ቤተሰቦቻችን እንዴት ናችሁ ሰላም ነው እግዚአብሔር መስቀን ደና ነኝ እንዴት ናችሁ እናንተ የዛሬ ሁለት ወር አካባቢ ከሳንቼስ ወደ ኡራኤል ፊት ላይ ብዬ ያቀረብኩላችሁ ቤት ታስታውሳላችሁ አደለ እንደውም ለካፒታል ሆቴል ለአፍሪካ ኢኮኖሚክ ኮሚሽን ቅርብ የሆነ ቦታ ላይ መስቀለኛ ቦታ ላይ እጅግ በጣም ምርጥ ቦታ ላይ ቤት ብዬ አቅርቤላችሁ ነበረ የዛሬ ሁለት ወር ላይ ያኔ ይህንን ቤት ስንለቀው ታዳ ቤዝመንት ጨርሰው የመጀመሪያውን ፎቅ ኮለን እያቆሙ እንደነበረ በቪዲዮ አሳይቻችሁ ነበረ እና ይህንን ቤት ለሽያጭ ሲቀርብ የዛን ጊዜ ዋጋው የፉል ፊኒሽዱ ዋጋ 1750 ዶላር ነበረ በዛ ጊዜ ይህንን ቤት ፖስተ ነው የተወሰኑ ቤት ገዢዎች እንደገዙ ከድርጅቱ ከምስጋና ጋር ጭምር አሳውቆኛል እና የገዛችው ሰዎች በጣም ጥሩ አድርጋቸዋል የሚገርማችሁ ነገር ይሄ ቤት ታዳ ዛሬ የህንፃው ግንባታ ምን ደረጃ ላይ ደረሰ ዋጋውስ ምን ደረጃ ላይ ደረሰ የሚለውን ክለሳ ነው ምሰራላችሁ እጅግ በጣም ነው የተደነኩት እኔ በሀገራችን የግንባታ ታሪክ እንግዲህ ሪል ስቴት ላይ እንደምታውቁት በተባለው ጊዜ አያስረክቡም የሚል ብዙ ወቀሳ ይነሳባቸዋልና ና ይሄ ድርጅት ግን ይህንን ወቀሳ ከንቱ ያደረገ ይመስለኛል ምክንያቱም ያን ጊዜ ስንለቀው ቪዲዮውን እንዳልኳችሁ ቤዝመንት ከጨረሱ በኋላ የመጀመሪያውን ፎቅ ግንባታ ለማከናወን ኮለኖች ሲያቆሙ ነበረ ከዛ በኋላ በወሩ ሂጄ አሁን የምትመለከቱትን ቪዲዮ ቀረስኩኝ በወሩ ማለት ነው በወሩ ስንመለከተው እንግዲህ ይሄ እኔ የቆምኩበት ቦታ ከስሩ ሶስት አንደርግራውንድ የመኪና ማቆሚያ አለው ተገንብቶ አልቋል ይሄ የመጀመሪያው ፎቅ ስላቭ ለመሙላት ኮለኖቹ እንደምታዩቸው አርማታ ተሞልተዋል በዚህ ደረጃ ላይ ነበረ ያየሁትና የሚገርማችሁ ይህንን ቪዲዮ ከቀረጽኩኝ ከአንድ ወር በኋላ ግን የግንባታው ደረጃ በጣም አስደንቆኛል የት ገብቶ ነው ወይም ስንተኛ ፍሎር ላይ ደርሶ ነው እንደዚህ የምታካብደው ካላችሁኝ እጅግ በሚደንቅ ሁኔታ የህንፃው ግንባታ አራተኛ ፎቅ ላይ ደርሰዋል በምን ፍጥነት ተሰርቶ እንደምታዩት ነው ይታያቸዋል የመጀመሪያው ግራውንድ አልቋል ሁለተኛውም አልቋል ሶስተኛውም ርብራብ እየተነሳ ነው አሁን ባለበት ሁኔታ አራተኛው ስላፍ ተሞልቷል አምስተኛ ተጀምሯል አሁን ባለው ሁኔታ የግንባታ ሁኔታ እጅግ በጣም እየፈጠነ ነው እጅግ በጣም ስለዚህ የሀገራችንን የግንባታ ሂደት በደንብ ሊያሳይ የሚችል እንደምታዩት የክሬን ዝግጅትም እየተደረገ ነው አካባቢው ላይ ክሬን በማቆም ከዚህ በኋላ ደግሞ የበለጠ ግንባታው ይፈጥናል ድርጅቱ እውነት ለመናገር ይህንን ፕሮጀክት በሶስት ዓመት ውስጥ ነው አስረክባለሁ ያለው በዚህ ፍጥነቱ ግን አደለም ሶስት ዓመት ሁለት ዓመትም የሚፈጅበት አይመስለኝም እንደምታዩት በጣም ፈጣን የሆነ የግንባታ ፕሮግረስ ነው የሚታይበት ስለዚህ እዚህ ላይ ቤት የገዛችሁ ሰዎች እንኳን ደሳላችሁ በጣም ጥሩ ውሳኔ ወስናቸዋል ብዬ ያስባለኝ እና ጥሩ ስኬት ነው በተለይ በተለይ ደግሞ አምናችሁ ገንዘባችሁ ነው ኢንቨስት ማድረጋችሁ ትልቅ ውሳኔ ነው እንደምታዩት እዚህ ድረስ ደርሷል የሚደንቃችሁ ነገር ከአንድ እስከ አራተኛ ፎቅ ያሉት ሱቆች ናቸው እነዚህ ሱቆች ለሽያጭ አልቀረቡም ነበረ አሁን እንደ ደረሰኝ ከሆነ ግን በዚህ ሳምንት ውስጥ ለሽያጭ ይቀርባሉ ስለዚህ ከፍትሁፍ የመጀመሪያውን ኢንፎርሜሽን የሚሰጣችሁ እሱ ስለሆነ እንግዲህ እንድትከታተሉኝ ነው ዛሬ እንግዲህ የዚህን ቤት ዋጋ ክለሳ ተደርጎበታል የዋጋ ክለሳውን ነግሬያችሁ እንደ እንደተለመደው ይህንን ቤት የምትፈልጉ ሰዎች ትደውሉልናላችሁ ምንም አይነት ኮሚሽን ሳትከፍሉ ቤቱን እንድትገዙ ይደረጋል እሺ ባለ አንድ ባለ ሁለት ባለ ሶስት መኝታ ቤቶች ነበሩ የተዘጋጁት ባለ ሶስት መኝታ ቤቶች በሙሉ ተሽጠው አልቀዋል አሁን የቀሩት ባለ አንድ ና ባለ ሁለት ናቸው የሚገርማቸው ባለ መኝታ ቤቶቹ ካሪያቸው ትልልቅ ነበረ ነገር ግን ሰው ደፍሮ ገዝቷል እንደምታዩት እጅግ በጣም የለማ ከተማ ውስጥ ያለ ካሳንቺስ ወደ ኡራኤል መገንጠያ ጋር አደባባዩ ፊት ጋር ያለ ቤት ነው ስለዚህ የተወደዳችሁ የከፍ ቲዩብ አድማጭ ተመልካቾቼ ይህ ቤት መግዛት ከፈለጋቸው አሁን ያለው ዋጋ ይህን ይመስላል ባለ ሁለት መኝታ ቤት ዝቅተኛው ካሬ መቶ አንድ ነጥብ ካሬ ነው ጠቅላላ ዋጋው አስር ሚሊዮን አምስት ነው ይሄ ሙሉ ፊኒሽንጉን ጨምሮ ያለው ዋጋ ነው ነገር ግን ተወደደ ካላችሁ ደግሞ ፊኒሽንጉን በራሳችሁ እንድትጨርሱ ድርጅቱ ስላመቻችላችሁ መለስተኛ ቅናሽ አድርጎ ይሸጥላቸኋል እሱም ዋጋውን እነግራቸዋለሁ የመጀመሪያው ግን እንዳልኳችሁ ፉል ፊኒሽድ ወይም ሙሉ በሙሉ ጥንቅቅ አድርጎ የሚያስረክብበት ዋጋ ነው 5 ሚሊዮን ብር ስለዚህ ቅድመ ክፍያው 25 ነው ያ ማለት ለመመዝገብ ስትሄዱ 25 ነው የምትከፍሉት እሱም ሁለት ሚሊዮን ስድስት መቶ ሺህ ብር ነው ከዛ በኋላ የግንባታው ፍሎሩ አስረኛ ፎቅ ላይ ሲደርስ አሁንም ሀያ አምስት ፐርሰንት ትከፍላላችሁ እንደምታዩት እንግዲህ ወደ አምስተኛው ፎቅ እየሄዱ ነው ከቀሪ አምስት ፎቅ በኋላ ነው እንግዲህ ሁለተኛውን ክፍያችሁን የምከፍሉት እሱም ሀያ አምስት ፐርሰንት ነው ያ ማለት ቅድም እንደነገርኳችሁ ሁለት ነጥብ ስድስት ሚሊዮን ብር ነው ከዛ በኋላ ወደ የት ይሄዳል መሰላችሁ ግንባታው ስትራክቸራል ተጠናቆ የግድግዳ ስራ የብሎኬት ድርደራ ሲከናወን የሀያ ፐርሰንት ክፍያችሁን ታከናውናላችሁ እንግዲህ ጂ 15 ነው ስለዚህ ይሄ ጂ 15 እስኪደርስ ፓርቲሽን እስኪያልቀ ድረስ በጣም በቂ የሚባል ጊዜ ታገኛላችሁ ያን ጊዜ እንግዲህ አጠራቅማችሁ ሁለት ነጥብ አንድ ሚሊዮን ብር መክፈላ ያቅታችሁን ብዬ ያስባለውኝ ስለዚህ ሀያ ፐርሰንቱን ከፈላችሁ ማለት ነው በአጠቃላይ ስንት ትከፈላችሁ ማለት ነው 2525ሳ ከግማሽ በላይ ከፈላችሁ ማለት ነው 5667 ከፍላችኋል ማለት ነው ከዛ በኋላ ልስን ሲያልቅ 15 ትከፍላላችሁ 15ርቱ ደግሞ 15 ሚሊዮን ብር ነው ከዛ በኋላ የውስጥ ፊኒሽንግ ስራዎች ሙሉ በሙሉ ሲያልቅ ደግሞ 10 ትከፍላላችሁ ያ ማለት አንድ ሚሊዮን ብር ነው ከዛ በኋላ ቤቱን ከነ ካርታው ከነ ቁልፉ ስም ዝውውር ሲደረግና ስትረከቡ ደግሞ የመጨረሻውን አምስት ፐርሰንት ትከፍላላችሁ እሱም አምስት መቶ ብር ነው ይሄ ዋጋ ከተፈራረማችሁበት ጊዜ ጀምሮ ድርጅቱ የዋጋ ለውጥ እንኳን ቢያደርግ በእናንተ ላይ ተፈጻሚ አይሆንም ነገር ግን እንደምታውቁት ሁሉም ሪል ስቴቶች ዋጋ የሚያስቀምጡት በአሜሪካ ዶላር ስለሆነ የምንዛሬ ለውጥ ሲመጣ ለውጡን ብቻ ተጨማሪ ትከፍላላችሁ እንጂ በዋጋ ላይ የሚደረግ ለውጥ ላይ እናንተን አይመለከትም ግልጽ ነው እንደዚሁ ደግሞ ባለ ሁለት መኝታ ቤት በሰሚ ፊኒሽንግ ዋጋ ማወቅ ከፈለጋችሁ 94 ሚሊዮን ብር ነው ፉል ፊኒሽንጉ ደግሞ 15 ሚሊዮን ብር ነው ስለዚህ የአንድ ሚሊዮን ብር ልዩነት ነው ያለው አከፋፈሉም ተመሳሳይ ነው ቅድም እንዳልኳችሁ ቅድመ ክፍያው 25 በመቶ ነው ያ ማለት እንግዲህ 23 ሚሊዮን ብር ነው በፉል ፊኒሽንግ ከሆነ ደግሞ 6 26 ሚሊዮን ብር ነው ይሄኛው ግን ሰሚፊኒሽድ ስለሆነ 23 ሚሊዮን ብር ትከፍሉና ትመዘገባላችሁ ከዛ እንደ ቅድም እንዳልኳችሁ አስረኛ ፎቅ ላይ ሲደርስ አሁንም 23 ሚሊዮን ብር ትከፍላላችሁ ከዛ በኋላ የግንባታ ሁኔታ ልክ ስትራክቸራል ግንባታው አልቆ የግርግዳ ድርደራ ብሎኬት ድርደራ ሲጠናቀቅ ሀያ ፐርሰንት የምትከፍሉ ነው የሚሆነው ያ ወደ ሁለት ሚሊዮን ገደማ አካባቢ ይሆናል ማለት ነው ስለዚህ የተወደዳችሁ የከፍ ቤተሰቦች እንዳቅማችሁ በፉል ፊኒሽንግ በሰሚ ፊኒሽንግ ባለ አንድና ባለ ሁለት መኝታ ቤቱ መግዛት ትችላላችሁ ባለ መኝታ ቤቱ የሚገርማችሁ ባለፈው ቪዲዮን ሲያቀርብላችሁ ተሽጦ ጨረሱት እንግዲህ ሄዱ ወሰኑ ገዙ ጨረሱት ባለ ሶስት መኝታ ቤቱን ጨርሰዋል ባለ መኝታ ቤቱ ላይ ያሉትም በጣም ጥቂት ውስን ቤቶች ናቸው እነሱም በፀሐይ መውጫ እና ያ ማለት በምስራቅ በኩል በረንዳ ያላቸው መኝታ ቤቶቹም ሳሎኑም በረንዳ ኖሯቸው በምስራቅ በኩል የጧት ፀሐይ የሚገባባቸውን ባለ ሶስት መኝታ ቤቶች በሙሉ ተሽጠው ቋል የተወሰኑ አንድ ሁለት ቤቶች ነበሩ በጀርባ በኩል እነሱም ዛሬ ተሽጠው እንዳለቁ ተነገረኝ ስለዚህ ባለ ሁለት መኝታ ቤት የሚገባባቸው አሉ እንደዚሁም በጀርባ በኩል ደግሞ በኢሴ በኩል ወይም በአፍሪካ ኢኮኖሚክ ኮሚሽን በኩል ፊታቸውን ያዞሩ ወይም ደግሞ ሬቻ ባል የሚከበርበት ግሪን ኤሪያ ደለ አደለ ወደ ፊታቸው የዞሩ ቤቶችም ጭምር አሉ ስለዚህ እነዛን ግሪን ኤሪያ ማየት ከፈለጋችሁ ወይም ደግሞ ከተማው ማየት ከፈለጋችሁ ወይም የምስራቋን ፀሀይ ከተመኛችሁ በሁሉም አቅጣጫ ላይ ባለ አንድ ና ባለ ሁለት መኝታ ቤት አለ ባለ አንድ መኝታ ቤቱ ሁለት መቶ ዶላር ነው እጅግ በጣም ሰፋፊ ናቸው እና ካሪያቸውም ደግሞ ከባለ ሁለቱ ጋር ተመሳሳይ ነው ነገር ግን አቀማመጣቸው እጅግ በጣም ወሳኝ ከመሆናቸው የተነሳ ከባለ ሁለቱ ዋጋቸው ከፍ ያለ ነው በዛው ልክ ደግሞ ፈላጊያቸውን ብዙ ስለሆነ እዚህ ላይ ዋጋቸው ከፍ ያለ ነው ዝርዝር የዋጋ አተማመናቸውን በውስጥ መስመር የሽያጭ ባለሙያዎች የሚሰጧቸው ይሆናል ስለዚህ ይህንም ቤት የምትፈልጉ ሰዎች እንደተለመደው ደውሉልን በነገራችን ላይ ከተማ ላይ ነው ቦታውን ለማታቁ ሰዎች በትክክል ለመናገር ኡራኤል ቤተ ክርስቲያን ጋር ኡራኤል ወይም ደግሞ ሀያ ሁለት ኡራኤል ቤተክርስቲያንን ታቁታላችሁ ከኡራኤል ወደ ቦሌ ወደ ባምቢስ ወደ መገናኛ ና ወደ ካሳንችስ የሚታጠፉ መስቀለኛ መንገድ አለ እዛ መስቀለኛ መንገድ ላይ ወደ ካሳንችስ በሚታጠፈው ላይ መስቀለኛው ቦታ ላይ ነው የምታገኙት መስቀለኛው ቦታ ላይ ስለዚህ ለተላላቅ ሆቴሎች እንደዚሁም ለንግድ ቦታዎች እንደምታቁት እንዳለ ካሳንቺስ ይሄኛው መስመር በሙሉ እዚህ ቪዲዮ ላይ የምታዩት መስመር በሙሉ የንግድ መስመር ነው አጠቃላይ የግንባታ እቃዎች የሚሸጡባቸው እጅግ ብዙ ባንኮች እንደ ጉድ የሚገኙባቸው ትንሽ አለፍ ስትሉ አንድ ኪሎ ሜትር በማይሞላ መንገድ ውስጥ ደግሞ እነ ኢንተርኮንቲኔንታል ሆቴል የሚገኙበት ከኡራኤል ወደ ላይ ወደ መገናኘት ትንሽ ከፍ ስትሉ ደግሞ በአንድ ኪሎ ሜትር ራዲስ ውስጥ የሚገኝ የካፒታል ባለ አምስት ኮኮብ ኢንተርናሽናል ሆቴል የሚገኝበት ብቻ ምን አለፋችሁ ቆንጆ ቦታ ላይ ነው በነገራችሁ ላይ ማስታወቂ አይደለም ክፍያ እዚህ ላይ አልተፈጸመም ለክፍያ ለድለላ እንዳይመስላቸው እኔ ኮሚሽን አልቀበልም የማስታወቂ አልተከፈለበትም ግን ብዙዎች ለኢንቨስትመንት የትኛውን ልምረጥ እያለው ስለሚቸገሩ ከዚህ በፊት ቦሌ አካባቢ ላይ ያሉትን አቅርቤላችሁ አብዛኞቻችሁ እንደከበዳቸው አይቻለሁ ኮመንት ላይም ስጽፉ ምክንያቱም በቃ ቦሌ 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 ስትሉ የቦሌን ዋጋ አሳየኋችሁ የደፈረ ሰው እንግዲህ ገዝቷል ብዬ አስባለኝ አላሳወቁኝም ድርጅቶቹ ሲያሳውቁኝ ይነግራቸዋለሁ ቦሌ ላይ እንደዚሁ ደግሞ አዲ አበባ ስቴዲየም ጋር ያልኳችሁ ብዙ ሰው እንደገዛ ሰምቻለሁ ምን ያህል ሰው እንደገዛ አላቅም እሱን ቼክ አርጌ የዚህ ካሳንቺሱ ላይ ደግሞ ባለሶስት መኝታ ቤቱ ያለቀው በከፍት ተመልካቾች ነው ደስ የሚለው ነገር ስለዚህ እነሱ አምነው ገዝተውታል ሲገዙት ደግሞ ገና ቤዝመንት ጨርሰው ፈርስት ፍሎር ግንባታ ላይ ያለ ነበረ የዛሬ ሁለት ወር ላይ አሁን ግን ከሁለት ወር በኋላ ግንባታው አምስተኛ ፎቅ ላይ ደርሰዋል የግንባታውን ፍጥነትም ጭምር እንድታዩና የገዛችው ሰዎች እንኳን ደስ አላችሁ ለማለትም ጭምር ነው ይሄ ቪዲዮ የተሰራውና ስለዚህ ይህንም ቤት መግዛት የምትፈልጉ ካላችሁ እንደተለመደው በስልክ ቁጥራችን ደውሉልን በውጭ ያላችሁ ሰዎች በተቻለ መጠን እየመለስን እንገኛለን በጣም በላይ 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 ስለሚደወል ልደርስባችሁ አልቻልኩም ይገባኛል ብዙ ወረፋ የጠበቃችሁ ሰዎች ትኖራላችሁ ዋትሳፕ ላይ ግን መመለስ አይቀርም ቅድሚያ የደወሉ ቅድሚያ መልእክት ያስቀመጡ ከስር ነው መልእክት እየሰጠኋቸው ወደ ላይ እየወጣው ያለውትና እናንተ ጋር መድረሴ ስለማይቀር እንትን ማድረግ ትችላላችሁ ዝም ብላችሁ መልእክታችሁን አስቀምጡልኝ ካልሆነ ግን እንዳያልቅባችሁ አሁን ጊዜ ስለማይሰጥ እንዳያልቅባችሁ በቀጥታ ዝም ብላችሁ ደውሉ ስደውሉ ደግሞ በተቻለ መጠን የኢትዮጵያን ሰአት ያማከል አድርጉ አንዳንዱ ሰው ለሊት ዘጠኝ ሰዓት ይደውላል አንዳንዱ ለሊት ስምንት ሰባት ሰዓት ስድስት ሰዓት ይደውላል ማታ ሁለት ሰዓት ሶስት ሰዓት ይደውላል በዛ ሰዓት ባትደውሉ ይመረጣል ምክንያቱም የማላነሳበት ሰዓት ይበዛል ነገር ግን በኢትዮጵያ ሰዓት አቆጣጠር ከጧቱ አንድ ሰዓት ጀምራችሁ እንደ ውጭ ላላችሁ በተለይ አሜሪካና ካናዳ ላላችሁ ሰዎች ሰዓቱ እንዲመቻችሁ እስከ ሶስት ሰዓት ባለው የውጭ ስልክ አስተናግዳለሁ የውጭ ስልኮችን ማለትም የምሽት አሁን ከአንድ ሰዓት ጀምሮ እስከ ሶስት ሰዓት ያሉትን የውጭ ስልኮች ነው የማስተናግደው በተለይ ካናዳ ና አሜሪካ ላይ ያሉ በጣም ሰዓታቸው ከኛ የሚርቅ ስለሆነ እናንተን አስተናግዳለሁ አገር ቤት ያላችሁ ሰዎች ግን እንደ ለሊት አራት ሰዓት አምስት ሰዓት መደወሉ ምን ትሉት እስኪ እናንተ ፍረዱ ቀኑ የኛ ነው በዛ ሰዓት ደውሉ እናንተ በዛ ሰዓት አስተናግዳቸዋለሁ ስለዚህ ደውሉ ቤታችውን ግዙ መልካም እድል ይሆንላቸው አዲሱ አመት እንግዲህ ስኬት በስኬት እንዲሆንላችሁ መኝ ለሁ ባለፈ አክሲዮን ያቀረብኩላችሁ አሁን ቤት ያቀረብኩላችሁ የሚቀጥለው ደግሞ አሁንም የባንኮች አክሲዮን ያቀርብላችኋለሁ ከዛ ደግሞ ብድሮችን ያቀርብላችኋለሁ በቃ ልትለወጡ ነው ማለት ነው ስለዚህ እግዚአብሔር ይርዳችሁ ጥሩ ነገር ታገኛላችሁ እያስባለኝ ተያይዘን እናድጋለን ከእግዚአብሔር ጋር ማንም ሰው አይቀርም የከፍትዩ ቤተሰብ በሙሉ ማደግ አለበት ግዴታ ነው ተያይዘን እየተመካከርን እየተወያየንን እናድጋለን እንግዲህ የዛ ሰው ይበለን አምላክ ስለተመለከታችሁኝ ከልብ ነው በሌላ ቪዲዮ በሌላ ርዕስ እንገናኛለን እስከዛው ቸሩ ሁሉ ይቅጠማችሁ ቻው